የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? ይህ ከዋሽንግተን ዲሲ ከሚገኘው ከኢትዮጵያውያን አድቬንስ ቤተክርስቲያን የሚተላለፍላችሁ ሳምንታዊው የመጽሐፍ ቅዱስ ጥናት ፕሮግራማችን ነው። ለዚህ ፕሮግራም እንደገና ስለመጣችሁ እንኳን ደህና መጣችሁ ስንላችሁ በጣም ደስ ይለናል። እንደገና ዛሬ ለየት ያለ አርዕስት ይዘንላችሁ ቀርበናል። ላለፉት 10 ሳምንታት የተነጋገርንባቸው ስለ ቤተሰብ ነበር። ዛሬም ያንን በመመልከት የስለ ቤተሰብ እምነትና ባህል በሚለው ነገር ላይ በሚለው አርዕስት ላይ እናተኩራለን እና በዛሬው ዕለት ይህንን ውይይት የምመራላችሁ እግዚአብሔር ታምራት እባላለሁ። ከካሜራ ኋላ ደግሞ ሆነው የሚያገለግሉን ወንድማችን መዝገቡና ወንድማችን አዋት ናቸው። በዛሬው ዕለት የምንነጋገርበት አርዕስት የተሰየመው የእምነት ቤተሰቦች የሚል ነው እና ማናችንም ቢሆን እምነታችን ከባህላችን ጋር የተያያዘ መሆኑን ማናችንም ደግሞ በባህል ህይወታችንን እንደምንመራው በባህል የተነኩ ነገሮች በህይወታችን ውስጥ እንዳሉ በባህላችንም ደግሞ በተለምዶ መሆን በማወቅም ባለማወቅ በባህላት የምናደርጋቸው ነገሮች አሉና እነዚህ በባህል የመጡ ነገሮች ከእምነታችን ጋር እንዴት ሊገናዘቡ ይችላሉ? ይቃረናል ወይ? ወይስ ይስማማሉ ወይ? ወይስ የሚቃረኑም የሚስማሙም አሉ ወይ የሚሉትን አርዕስቶች ዛሬ አንስተን እንነጋገራለን። ተስፋ አለኝ በተለይ ለኛ ለኢትዮጵያውያን በጣም በባህል ሀብታም ከሆነ ህብረተሰብ የመጣን ሰዎች በዚህ ጉዳይ ላይ ብዙ የምንነጋገርበት ነገር ስላለ አብራችሁን እንድትቆዩ በማክበር ጠይቃለሁ። በዛሬው ዕለት እንግዲህ ስንነጋገር ይሄንን አርዕስት አብረን እንድንወያይ የጋበዝናቸው ወንድሞቻችንና እህቶቻችን ከኔ በስተቀኝ በኩል እህታችን ሃይማኖት አለች። ሃይማኖት ዮሐንስ እንኳን ደህና መጣሽ። ይሄ የመጀመሪያሽ ጊዜ አይደለም? እንደገና ደግሞ ስለመጣሽ በጣም ደስ ብሎናል። በስተግራዬ ደግሞ የሃይማኖት ባለቤት አቶ ብስራት ወልደ ሰንበት እንኳን ደህና መጣ። ላንተም የመጀመሪያ አይደለም ተመልሰ ስለመጣ በጣም ደስ ብሎናል። በመጨረሻም እህታችን ራሄል ጴጥሮስ ለኔ ይሄንን ፕሮግራም ሳስተናግድ የመጀመሪያ ጊዜ ነው ሳገኛትና ለዚህ ፕሮግራም እንደገና ወደዚህ ስለመጣሽ እጅግ አገና አመሰግንሻለን። አይሆፕ ተስፋ አለኝ በምንነጋገረው ነገር እኛም እንደምንማር ተመልካቾቻችንም የሚያገኙት ትምህርት ስለም እንደሚኖር እና በዚህ በምንነጋገረው ርዕስ ላይ ጥያቄ ካላችሁ ሐሳብ ካላችሁ ጥያቄዎቻችሁን ወይም ሐሳባችሁን በፌስቡክ ወይም በዩቲዩብ ላይ ለትልኩልን ትችላላችሁ። እናንተንም ጥያቄ ማስተናገድ እኛ ፈቃደኞች ስለሆነ እባካችሁ ያላችሁን አስተሳሰብ ላኩልን። ይሄንን ፕሮግራም እንግዲህ ውይይታችን ከመጀመራችን በፊት መንፈስ ቅዱስ የምንነጋገረውን በመሪነት ደረጃ እንዲወስድልን እህታችን ራሄል ጴጥሮስ በጸሎት ይሄንን ውይይታችንን ትከፍትልናለች። ጊዜውን ለራሄል ሰጣለሁ። እንግዲህ ወደ ውይይታችን ስንገባ የውይይታችን የተወሰደው ዋናው ጥቅስ ከዕብራውያን ምዕራፍ 12 ከቁጥር 1 እስከ 2 ያለው ይሆናል። እሱም እንደዚህ ይላል፣ እንግዲህ በፊታችን ያለውን ሩጫ በጽናት እንሩጥ፣ የእምነታችን ጀማሪና ፍጹም አድራጊ የሆነውን ኢየሱስን እየተመለከትን እርሱ በፊቱ ስላለው ደስታ መስቀሉን ታግሶ የመስቀሉንም ውርደት ንቆ በእግዚአብሔር ዙፋን ተቀምጧል ብሎ በዕብራውያን ቁጥር 1 ምዕራፍ 12 ከቁጥር 1 እስከ 2 ያለውን ይናገራል። እንግዲህ የመጀመሪያውን
ጥያቄን እንመወስደው ወደ ወንድሜ ብስራት ይሆናል ስለ ባህልና በባህልና በእምነት መካከል ያለው ትስስር ወይም ግንኙነት ምንድን ነው? ሁለተኛው ደግሞ አንደኛው በአንደኛው ላይ ያለው ትስስር ምንድን ነው? ስለዚህ እንደምን ይባለው የህብረተሰብ ሳይንስ ተመራማሪ አይደለም። ስለባህል ግን ከመጽሐፍ ቅዱስ ከተማርኩት ለማካፈል እሞክራለሁ እና በእምነትና በባህል መካከል ያለው ግንኙነት ምንድን ነው? ለሚሉት ሶስት ሁለቱም እምነት ናቸው ብያስባለሁ። ሁለቱም እምነት ናቸው። ያ አሁን ጥያቄው በመሐልና በእምነት መካከል ያለው ነገር ቢሆን ሁለቱም እምነት ናቸው፣ ግን ልዩነታቸውን ስንመለከት አንደኛው በዝርዝር በተቀመጡ መርሆች ላይ የተደገፈ እምነት ሲሆን ባህል ደግሞ በዝርዝር ባልተቀመጠ ነገር ግን ምን ይባለው ድብቅ ልበለው ወይም ደግሞ ኢምፕሊሲት በሆነ ነገር ከኢምፕሊሲት ከሆነ ነገር የመነጨ እምነት ነው ያስባል። ተዋርዶ ሲወርድ ሲወርድ ሳናቀው እምነት አርገነው ልማድ ልማድ ሆኖ ልማድ ሆኖ እና ያ ልማድ ከእምነት ጋር ያለውን ግንኙነት ስንመለከተው መጀመሪያ እንደዛ ቀረጽኩ። ሁለተኛ ሁለቱም አንድ የሆነ ኃይልና አቅም አላቸው። ከትውልድ ወደ ትውልድ የመሸጋገር አቅም አላቸው። ለዛ ነው የምናየው ቅድም አንተ መጀመሪያ መግቢያ ላይ ስንመጣ ምን አለን? በባህል ሀብታም የሆነች ሀገር ነው የመጣ ነው አለ። በባህል ሀብታም የሆነችው በእኛ ዘመን አይደለም፣ ከብዙ ሺህ ዓመታት ጀምሮ ምን ሲያደርግ የመጣ ነው? ሲወርድ ሲዋረድ የመጣ ነው። ስለዚህ ባህል ምን አለው? አቅም አለው ማለት ነው። ምን የማድረግ ጀነሬሽንን ትውልድን የመሻገር አቅም አለው። መልካምም ይሁን ክፉም ይሁን ተጽዕኖ ነገር ግን ጄኔሬሽንን አልፎ ትውልድን አልፎ ወደሚቀጥለው ትውልድ የመሻገር አቅም አለ። ልክ እንደዛ እምነትም እንደዛ አይነት አቅም አለ። ምንም ያድረግ በኋላ እንመረከተዋለን በያስባል ከአንድ ትውልድ ወደ ሌላኛው ትውልድ የመሻገር የማለፍ እናደው አቅም አለ። በሶስተኛ ደረጃ ያየሁት ምንድነው? እነዚህ ሁለት ነገሮች አንዳንድ ጊዜ የሚደጋገፉበት ነገር አለ፣ አንዳንድ ጊዜ ደግሞ እርስ በርሳቸው የሚቃረኑበት ወይም የሚጣረሱበት ነገር አለ። እንግዲህ ከዚህ አንፃር ስንመለከታቸው ባህልን ስናይ ሁላችንም ከባህል ምናመልጥ ሰዎች አይደለም። እንደ ሰው አንድ እንደ ግለሰብ ከዛ በኋላ እንደ ቡድን እንደ ቤተሰብ እንደ ቤተክርስቲያን ከዛ ደግሞ ከፍ ካለ እንደ አገር ከባህል አናመልጥ። እንዲሁም አንዳንድ ሰዎች ሲያወሩ ምንድን ነው የሚለው ሚሉት የእያንዳንዳችን ማንነት የሚመጣው ከባህላችን ነው ወይም የሚቀረጸው ከባህላችን ነው። ባህላችንን ምክንያቱም ምን ይወስናል? አስተዳደጋችንን ይወስናል፣ የማህበረሰብ እምነታችንን ይወስናል። ለምሳሌ በኋላ ልናነሳው እንችላለን፣ ትልልቅ ሰዎችን ማክበር፣ ለትልቅ ሰዎች ቦታ መልቀቅ። ኢትዮጵያውያን ጮክሎ ጮክብሎ አለመናገር፣ አሁን እዚህ ሀገር እንደምታ ጮክብሎ መናገር ተደጋፊ ነው። ኢትዮጵያ ደግሞ ጮክብሎ መናገር ቁጣ ነው። እነዚህ ነገሮች ሁሉ ሳናቀው ከባህላችን ምን ያደረግናቸው ነው የወረስናቸው ነገሮች ናቸው። ከዚህ ጋር ግን አንድ ላይ ማየት የምፈልገው ነገር ምንድነው? እምነት ራሱ ባህል ወደ መሆን የሚሻገርበት ጊዜ አለ። በኋላ እንመለከተዋለን ብዬ አስባለሁ። ባህል ወደ መሆን ሲሻገር ነው ምንም የሚሆነው አደገኛ እየሆነ የሚመጣው። ስለዚህ እንግዲህ የመጀመሪያው ጥያቄ
ባህልና እምነት ያላቾን ግነት ሲመለከት ሁለቱም ማህበረሰብ ላይ ተጽኖ የማሳደር ጉልበት አላቸው ወደ ትውልድ የመሻገር አቅም አላቸው ሁለቱም የማህበረሰብን እምነት የግለሰብን እምነት የግለሰብን ህይወት ኑሮ ምንድነው ይባለው አካሄድ የህይወት ምጃ ምን ያደርጋሉ ተጽኖ ያሳድራሉ ወይም ደግሞ ይወስናሉ እምነት ቀድም እንዳልኩት በተዘረዘረ መህሮች ላይ የተደገፈ ስለሆነ ያንን የተዘረዘረ መህሮችን ያስተውል የምናደርገው ነገር ነው ለምሳሌ ይሄን አታድርግ ሲል ይሄንን አላደርግም እምነት እንደዛ ነው ባህል ደግሞ የተዘረዘረ ነገር ባይኖርም ባልተዘረዘረ ነገር ውስጥ ግን ሶሻሊ ወይም ደግሞ ማህበረሰቡ በተቀበለውና በተስማማበት መንገድ ያንን ነገር ለማድረግ ወይም ያንን ነገር ለማድረግ ተሰብስበን መወሰን ሳይገባ ዝም ብለን ምንመረበት ነገር ስለዚህ እንደዛ አይሁት ወደ ሁለተኛው ጥያቄ ሳልፍ አንዱ ባንዱ ላይ ያለው ተጽኖ ምን ይመስላል የሚለውን ማየት ፈልጋለሁ አንዱ ባንዱ ላይ እንግዲህ ያለው ተጽኖ ስንመለከት ወደ በኋላ ምን አይዋልም በያስባለሁ አሉታዊ ተጽኖ ሊኖር ይችላል አውንታዊ ተጽኖ ሊኖር ይችላል አንዳንድ ጊዜ ባህል እምነት ላይ ያለው አሉታዊ ተጽኖ ለማየት ብንሞክር ሁሉም ባህሎች የኃጢአት ውጤት ያለባቸው ናቸው ወደርንም ተላል ማለት ሰው ልጅ ወድቋል ከወደቀ ደግሞ ሁላችንም የኃጢአት ባህሪና የኃጢአት ስበት የያዘን ሰዎች ነን ስለዚህ ይሄ ባህል የሚመነጨው ከዛ ነው ይሄ ማለት ግን ሁሉም ባህል መጥፎ ነው ይያልኩ ሳይሆን ነገር ግን ሁሉም ባህሎች የራሳቸው የሆነ የኃጢአትን ገጽታ የሚያሳዩበት ወይም ደግሞ ከእግዚአብሔር ቃል ጋር የሚጻረሩበት ሁኔታ አላቸው እንደዚህ በሚሆንበት ሰዓት የባህሉ ሁኔታ ከእምነት ጋር ወይም ደግሞ ከእግዚአብሔር ቃል ጋር የሚጋጭበት ጊዜ ነው ለምሳሌ ዝም ብለን እንመልከት በመጽሐፍ ቅዱስ ውስጥ አንድ ሪባሎ አንድ ሴት ለአንድ ወንድ ነው ይላል አይደል እዚህ ይሄ መጽሐፍ ቅዱስ አስተምሮ ነው ነገር ግን ሌሎች ብዙ ባህሎች አሉ አይደል በአገራችን ለምሳሌ ሁለት ሶስት ምሽት አንድ ላይ አግብቶ መኖር ይችላል እምነት እኮ አይደለም ባህል በመጽሐፍ ቅዱስም እንመልከት እነ ዳዊት መጽሐፍ ቅዱስ አስተምሯቸው አይደለም 100 ምናምን ምሽት ያገቡት ግን አባቱ ሲያርገው ስለነበረ ቅድማያቱ ሲያርገው ስለነበረ ዳዊት እንዳደረገው ደግሞ ቀጥሎ ማን አደረገ ልጁ ሰለሞን አደረገ ይከተላል እነዚህ አይነት ነገሮች ከመጽሐፍ ቅዱስ ጋር የሚጋጩ ናቸው ልክ እንደዚህ አይነት የሚጋጭ ገጽታ አለ የማይጋጭ ደግሞ ገጽታ አለ ቀድሞ የተከስኩት ነው አባቱን ማክበር ለወላጆቻችን ወይም ለቤተሰቦቻችን ወይም ለወንድሞቻችን ለጓደኞቻችን ምን ማድረግ መጨነቅ ኬር ማድረግ መዋደድ ይሄ ከመጽሐፍ ቅዱስ ሳቤ ጋር የሚስማማ ነው ስለዚህ ይስማማል ማለት ነው ሌላኛው ግን ኦፖዚቱ ሃይማኖትስ ከባህል ጋር የሚጋጭበት መንገድ ምንድነው እርስ በርሳቸው ተጽኖ የሚያሳድሩ ስለሆነ እንግዲህ ሃይማኖት ከባህል ጋር የሚጋጭበት ጊዜ አለ አንዳንድ ጊዜ በማን ነው በሐዋርያት ሥራ ምዕራፍ 10 ላይ ያለውን ታሪክ ማንሳት ፈልጋለሁ የቄርኔሎስና የጴጥሮስን ታሪክ ጴጥሮስን አስባችሁት ከሆነ እዛ ቦታ ላይ ማንበብ አልችልም ሰዓት ስለሌለኝ ሐዋርያት ምዕራፍ 10 ሐዋርያት 10 ከአንድ እስከ 28 ያለውን ታሪክ አድማጮቻችን ማየት ይችላሉ እና እዛ ቦታ ላይ ጴጥሮስ ለቄርኔሎስና ቄርኔሎስ ከቄርኔሎስ ጋር ላሉ ሰዎች ምን አይነት ሐሳብ ነው ያለው ከእምነት የመነጨ አስተሳሰብ ነው የነበረው ወይስ ከባህሉ የመነጨ አስተሳሰብ ነው የነበረው ይሄ ነው የእምነት ዴንጀር የሚሆነው ከእግዚአብሔር ፍቃድ ውጪ ነው ወይም ደግሞ ከእግዚአብሔር ሐሳብ ውጪ ነው ምክንያቱም እግዚአብሔር ቄርኔሎስን እንደምን ነበር የሚያየው እንደ ጻድቅ ሰው ነበር የሚያየው ጴጥሮስና የጴጥሮስ ወገኖች ግን ቄርኔሎስን የሚያዩት እንደምን ነበር እንደ ርኩስ ሰው ነው የሚያዩት ከዚህ የተነሳ እምነቱ ወይም ደግሞ እምነቱ በከእምነቱ ውስጥ የተፈጠረው ባህል እውነት ላይ ተጽኖ ሲያሳድር እንመለከታለን። የሐዋርያት ሥራ ምዕራፍ 10 ከቁጥር 1 እስከ 28 ይሄን በትክክል የሚያስገነዝበን ነገር ነው። ምን እንደሆነ ይሄ እምነት ከእግዚአብሔር እውነት ጋር ካልተሄደ
ከእግዚአብሔር እውነት ጋር መጋጨት ይችላል ከባህል ጋር መጋጨት ይችላል የሚሉን ማለት እንችላለን እኔ ቅርታ ሰዓት ስለወሰድኩ ምንም ችግር የለም እግዚአብሔር ስለሌለን ስራት እንግዲህ ካንተ ከወሰድኩት አንደኛ ነጥብ ሳናውቀው እምነት ወደ ባህል ሊለወጥ ይችላል ባህል ደግሞ ሳናውቀው ወደ እምነት ሊለወጥ ይችላል ሁለቱ ነገሮች በጣም ከባዶች ነገሮች ናቸው እና ለዚህ ነው መጽሐፍ ቅዱስ በግልጽ አርጎ እንዴት አርገን ከባህል ጋር ያለውን ጥያቄዎች መመለስና መፍታት እንዳለብን መጽሐፍ ቅዱስ በግልጽ አርጎ ይነግረናል እንግዲህ በብስራት በተናገረው ላይ ተመስክሮ ትንሽ ያንቺን ጥያቄም ለካቶ አልፎታል ግን የቀረሽን ሐሳብ ካንቺ ለማግኘት ፈልግ እንግዲህ እንዳልነው ኢትዮጵያኖች ብዙ ባህሎች አሉ ማለት እና ከኛ ባህል ውስጥ የመጽሐፍ ቅዱስን መመሪያ ወይም የእግዚአብሔርን ቃል የሚደግፍ ወይም የሚያፈርስ ወይም የማይስማማ በተለምዶም ይሁን በማወቅም ባለማወቅም የምናረጋቸው የባህል ጉዳዮች አሉ ወይ? እንደምሳሌ አርገሽ መጥቀስ የምችለው አሉ ወይ? አዎ ብስሬ ብሎታል እንዳልከው ግን ጀስት ከእንትኑ ለመነሳት ያክል አንድ ሰው የሚሆነው የተለያዩ ነገሮች ድምር ውጤት ነው ሰው ምንድነው አንደኛ ባህል ያንን ሰው ይሰራዋል ሰው ሲባል እንግዲህ ከስጋ ከሰው ውጪ ማንነት ሚትን የሚለው ባህሉ በጣም ትልቅ አስተዋጽኦ አለው ከዛም ደግሞ የተለያዩ ነገሮች አሉ የትምህርት ደረጃ ሊሆን ይችላል አስተዳደግ ሊሆን ይችላል ቤተሰብ ሊሆን ይችላል ብቻ አንድ ላይ ነው ሰው የሚሆነው ማለት ነው እና ከዛ ውስጥ ባህል ትልቁን ለማንነታችን ትልቁን ሚና ይጫወታል እና አሁን እንዳልከው ኢትዮጵያውያን ብለን የሆነ ባህል አለን ደግሞ እየወረድን ስንመጣ ለምሳሌ በእኔ ቤተሰብ ውስጥ የሆነ ባህል ሊኖር ይችላል ስናድግ ይዘን የመጣናቸው ነገሮች ይኖራሉ ደግሞ እንደ ቸርች ደግሞ የአድቬንቲስት ቤተክርስቲያን ባህል ከእምነት ጋር ቢሆንም ግን የሆኑ አሉ የምናደርጋቸው ነገሮች ልክ እምነትና እንትን ምንድነው እየተደጋገፉ መሄዱ ነገሮችም ናቸው ደግሞ ምንድነው ብዙ ጊዜ ባህል መጥፎ ባህል ይኖራል ደግሞ ብዙም ባህል ስናየው ጥሩ ባህል ነው ላይክ ዘጠና ዝም ብለን ነው አለ በፐርሰንት ማስቀመጥ አልፈልግም የተጠና ነገር ስላልሆነ ግን ግን አብዛኛው እምነትን ስናይ ባህል ጠቃሚ ነገር ነው አሴም ታይም ደግሞ ጎጂም አለ ለምሳሌ ብናነሳ የተጠቀሰው በሰንበት ትምህርት አፍትር አሁን አንድ ባህል አለ እናት ማን ነው ልጃቸው ሲሞት የልጃቸውን ስጋ በላት ያለባቸው ባህል እና ኤግዛክትሊ የት እንደሆነ አላውቅም ያን ከሰንበት ትምህርት አፍትር ነው ያነበብኩት ሌላ ደግሞ ባህል ምን አለ ለምሳሌ አንድ ወንድ የሆነች ልጅ ሊያገባ ከፈለገ የዛች ልጅ ቤተሰብ የተጣላው ወይም የዘር ግንድ የተጣላው ሌላ የዘር ግንድ ካለ ከዛ ውስጥ ያንዱን ሰው ገሎ አንገቱን ቆርጦ ይዞ መምጣት አለበት የሚል ባህል አለ ደን ልጅቷ ትሰጣለች ሶ እንዲህ አይነት ባህሎች አሉ አስከፊ ባህል ለምናስባቸው ማለት ነው ግን በመጽሐፍ ቅዱስ ከመጽሐፍ ቅዱሳችንም እንደገና ደግሞ ለህብረተሰብም ጠቃሚ ሆኑ ለምሳሌ ብስሬ ቅድም እንደጠቀሰው ታላላቆችን ማክበር መጽሐፍ ቅዱሳችንም ይደግፋል እግዚአብሔርም አስቀምጦታል ኢቭን ምንድነው የሚለው እድሜ እንዲረዝም አይደለ ዳት ማች እግዚአብሔር ትልቅ ኢንፈሲስ ሰጥቶት ያዘዘው ነገር ነው በተዛዙ እናትና አባትን ያክብር ይላል ሌላው ከኛ ባህል በጣም ደስ የሚለው ሽማግሌን አስታራቂ ሆኖ ሲሄድ ምንድነው ይሄ ከሽማግሌ መሃል ላይ ካለ ላይክ ብዙ ጊዜ ምንድነው የሚደረገው የሆኑ ሰዎች ቢጣሉ እሱን ይዛችሁት ሂዱ እሱ ያስታርቃል ባልና ሚስት ቢጣሉ
በእድሜ ገፋ ያሉ ሰዎች ሄደው ሽማግሌ ይሆናሉ እና ይሄ ቤተ ክርስቲያናችን ውስጥ ሽማግሌ ኤልደር ተብለው የሚቀመጡት እንትን ያም ላይክ የባህላችን ነው ግን አሴም ታይም ቤተ ክርስቲያናችን ውስጥ ያለ ነገር ነው እንደገና እግዚአብሔርም የሚወደው ነገር ነው ሌላው ደግሞ በጣም ደስ የሚለኝ አንተም ተው የሚለው ባህል ትልቅ ይቅርታን ምንማርበት እና መጽሐፍ ቅዱሳችን 100% የሚደግፍበት እንደገና የእግዚአብሔርም ገጸ ባህሪ ነው እግዚአብሔር ባህሪ ይቅርባይነት እና ይቅርታን ፕሮሞት የሚያደርግ ባህል ነው ምንም የሚበድል ግን እርሳው ተው አንተም ተው ተብሎ then you move on አይደለ እና እግዚአብሔርም እኮ እንደዛ ነው ያለውን ነገር ሁሉ ትቶ ከዛ እናጣታችሁን ማነው ምስራ ካሜራ እንደሚል ኮምፕሊትሊ አይደለ እግዚአብሔር ሚራሳው ልክ እንደዛ ያንን ፕሮሞት የሚያደርገው ባህላችን ጠቃሚ ባህል ከመጽሐፍ ቅዱስም ጋር ከኛም ጋር ላይክ ጠቃሚ ሆነ ባህል ነው ሌላው ደግሞ ለተቸገረ ምን ደርሰው በሐዘን ሰዎችን ማጽናናት የማህበራዊ ህይወታችን በጣም ትልቅ ነገር ነው እና ወንድሞች በህብረት ቢቀመጡ መልካም ነው ይላል አይደል እግዚአብሔር እና ያንን እንትን ያደርጋል ማለት ነው ሌላው ግን እኔ ጎጂ ነው ከእምነት ጋር ይጻረራል ብዬ ዝም ብዬ ሳስብ ልክ አሁን ይሄ በሐዘን በደስታ እንደምንደራረሰው ደግሞ ሐዘንን ማምረር እሱ ኮምፕሊትሊ ከእግዚአብሔር ሀሳብ ጋር ይቃረናል ምክንያቱም ተስፋ መቁረጥን ነው ፕሮሞት የሚያደርገው ደግሞ ይሄ የሐዘን ባህላችን በቃ እዛ ጋር እንዳለቅ ይሄ ደረት መምታቱ ምኑ እንደገና ደግሞ እጅግ ይመራል ስፔሻሊ ወደ ገጠር እየሄድን ስንሄድ ለረጅም ጊዜ ነው የሚቀመጡት ጸጉራቸውን ይላጫሉ አይኖ በጣም ከባድ ነገር ነው ሀዘን ግን ደግሞ በጣም የሚቃረን ያልኩት ምንድነው እግዚአብሔርን አላማ ደግሞ እዛ ጋር እንድንረሳ ያደርገናል ሁለተኛ መምጣቱ አይደለ ያ ደህንነት መጨረሻ ላይ አልቲሜት ጎሉ ምንድነው እኛን ሰማይ ይዞ መሄድ ነው እና ይሄ እንቅልፍ እንደሆነ ነው መጽሐፍ ቅዱሳችን የሚያስተምረና የእኛ ባህል ትንሽ ሀዘንን በከፋ ሁኔታ እናመራለን እና ያ ትክክል አይደለም ከመጽሐፍ ቅዱሳችን ጋር ብዬ ማስበው ሌላ ሀዘን ብትይ አንድ ነገር ልጨምርና የሰው ሲሞት በጣም የእኛ ህብረተሰብ በቀላሉ ወስደው እና በጣም ግን የሚገርመኝ ነገር እና እንደ ባህል መጽሐፍ ቅዱስን የሚቃረን ባህል ይዘን ስቲል አሁን እየሄድን የምለው ምንድን ነው ለምሳሌ እኔና ብስሬ የማንነጋገር የምንጠላላ ሰዎች ነን አይደል አብረን ቁጭ ብለን አንበላም አብረን ቁጭ ብለን አንጠጣም አብረን ቁጭ ብለን ነው መጽሐፍ ቅዱሳችንን አናነብም ግን የኔ ሰው ሲሞት በስሪል ወይ ለክሶ ሊደር ሲመጣ ወይም የብስሪ ዘመን ሲሞት እኔ ለክሶ ለሱ ለዛ እሱ ይሄ የባህል ነገር ነው የባህል ነገር ነው ምክንያቱም ብዙ ጊዜ አየሁኝ እና በፍጹም ልፈታው ያልቻልኩት ጉዳይ ነው የባህል ጉዳይ ነው ለምንድን ነው ሰው የማይነጋገር አይንሽን ተባብሎ ሰው ግን ሲሞት ሁሉም መቃብር ላይ ይመጣል ይላል ምንድን ነው እዚህ ባህል ነው ማለት ነው አይ ቲንክ ከወላጆቻችን ከስብእናም የተወረሰ ነገር ነው ሰብአዊ ነን ሰው ነን ሰብአዊነታችን ከፈጣሪ የመጣ ነው እና ያ አንዳንድ የተፈጥሮ ህጎች አሉ እኛ አንዳንዴ በባህልም በምንም ተጽዕኖ ቢኖረንም ውስጥ ግን በተፈጥሮ በእግዚአብሔር ሲፈጥረን የሰጠን ውስጣችን ያለ ነገር አለ ሞት መራራ እንደሆነ ስለምናውቅ በዚህ በመረረ ሰዓት እንዴ ዝም ብለዋለሁ እንዴ መሮታል እንዴ ምንም ብጣላው በዚህ በመረረ ሰዓትማ ሄጄ አትሊስት መገኘት የራሱ አጽናኝ ነው ለዛ ሰው ግን ትክክል ነው ብለን እንወስደዋለን ሰምሃው ውስጥህ እሺ ባይልህ ታደርገዋለህ ከመጽሐፍ ቅዱስ ጋር
ተቀራሪ ነው ወይስ መጽሐፍ ቅዱስን የሚከተለው ለማለት እሱ ወደዛ ነው ፎከስ ለማድረግ የምፈልገው ራይድ ባስተባችሁ ነው ያስብ ያላቀም እና እንደውም ኢንትረስቲንግ አስተብ ነው ያመጣው ማለት እኔም ይመስለኛ አሁን ቀድሚ ባለመውረት እሱ ምክንያቱም ምን ነው ማስተው ነው ባህላችን ካለማመድን ነገር አንዱ ግብዝነት ነው በያስባለሁ እሺ ማለት ያልሆን ነው መሆን አስለምዶናል በያስባለሁ ግን አሁን የራይድ ይታ አዲስ አስተው ኦኬ ምክንያቱም እውነት እኮ ነው እኔ በህይወቴ ሀዘን አልፌያለሁ የሀዘንን ምሬት አቀዋለሁ እና ሰዎች ከዚያን ግልም ላይው ይችላሉ ዛሬ ነው የተማርኩት ያን ሁሌ ገርመኛል ልክ አንተ እንደምትገርም ወገረማለሁ ማለት ምንሶች አይ ነገር ለምን እንደመጡት ማለት ገምታ ለምን አጨያየቁም ሲያለቅሱ ግን እንዲማል ማለት ኦ ምሬት ነው ልዩነታችንን እንተው አንዳንዴ ሀዘን ለካ ልዩነት ያስተዋል በሚል ይታይ ሀዘን ልዩነት ያስተዋል ልዩነት ያስተዋል ምክንያቱም ልዩነቴ እንደዛ ነው የበደለኝ ሁሉ ይሁን ግን አሁን ይሄ ከእንትም በላይ ነው ከበደል በላይ ነው ወይም እኔን ካሳመመኝ ነገር በላይ ነው እሺ ምክንያቱም ጉዳቱ ከባድ ስለሆነ ብለውም ለካ ምን ያርጉ ሰዎች አሉ የሚመጡ ሰዎች አሉ እሺ ይሄን አስተምራኛለች እግዚአብሔር ይባርካት ወደ ሁለተኛው ግን አንተ ጥያቄ ለማምጣት ትክክል ነው ወይ የሚለው ነገር ትክክል አይደለም ምክንያቱም መጀመሪያ መታረቅ አለብን በያስባሉ ማለት ግብዝነትን ቀድ እንደውም አንተ ስታነሳ አንድ ያሰብኩት ነገር አለ አይ ዶንት ኖ አይታችሁ ከሆነ ኢትዮጵያ ምናልባት ያ ይመስለኛል የኛ የህብረተሰባችን ችግር ሀውልት ላይ የሚጻፈው ነገር ወይም ደግሞ በቀብር ምንድን ነው የሚባለው ስለው ሰውየው ስለ ሲቲቪ የሚነገረው ነገር ሁሉ ግዜ መልካም ነገር ነው አንዳንድ ግዜ ከሰየው ወይም ከሴት የሰውየው ህይወት ነው መንገር ያለበት አረ ማለት የኛ ባህል ችግሩ ይሄ መስለ አረ ምክንያቱም ያሻውን ሰርቶ ሂትለር ኢትዮጵያ ቢሆንም ቢሆን ኢትዮጵያ ቢሆን ሂትለር ኢትዮጵያውያን ቢቀብሩት ምንድነው የሚሉት እግዚአብሔር ይባርከው ብለው ነው የሚጽፉለት እንጂ ጨካኝ ነፍስ ሪያሊቲው አይነግሩት እና ያ ነገር ከእግዚአብሔር ሐሳብ ውጪ ነው ብዬ አስባለሁ even if it is painful ያን ነገር ማድረግ ያ ጋር ለምንጨምር ምንድነው አሁን የኛ ህብረተሰብ ያው ይሄ ሀዘን ላይ ያለን ነገር ነው እንትን ምን አሁን ለምሳሌ ሰዎች ቢጣሉ ምንድነው ማክሲም የሚሉት መቃብር ላይ አልቆምም መቃብር ላይ እንዳትቆም ነው ምንድነው የሚያመለክተው የፈለገ ጥል ቢኖረን ራሱ እኔ አንተ መቃብር ላይ መቆም ትችላለህ አንተ እኔ ላይ ትችላለህ ግን የመጨረሻው የጥላችን ምር ያኔ በቃ የመጨረሻው አልቲሜት ጥል ለማሳየት መቃብር ላይ አትቆም እና ምንድነው መቃብር ማለት ለኛ ትልቅ እንትን ነው የሚሰጠን ብዬ ነው ማስበው በባህላችን ለሀዘን ያለን እንትን ለሀዘን ያለን በቃ ይሄ ዳስ ዳን የሞተ ሰው አታንሱ ይባላል አይደለ አሁን በሆኑ ነገሮች በሚዲያ ኦር ሰምቲንግ ቢነሳ እሱ ሞቷል በቃ በቃ የሞተ ሰው ማንሳት ባህላችን አይደለም ይባል ፈለገ ክፉ በቃ እንዳለው ሂትለር ቢሆንም ማለት ነውና ያ ለሀዘን ያለንን ምንድነው እንትን ነው በቃ ከባድ አስተሳሰብ አለ ለሀዘን እሱ ግን ከባህል የመጣ ነው እሱ ነው እሱ ነው እንግዲህ ወደ ዋና ሐሳባችን ስንመለስ ይሄን ያመጣውበት ምክንያት ምንድነው አንዳንድ ጊዜ ባህላችንን እንደ እምነት አድርገን እንወስዳለን ቅድም ብስ ያለው እና ግን ይሄ መጽሐፍ ቅዱስ ምንድነው የሚለው እርስ በርሳችን ስንዋደድ ለሰዎች ምን እየመሰከረ ነው እግዚአብሔር መኖሩና ያሳየን ነው ግን በለክሶይ ላይ አንተ ስለመጣ ያ የእግዚአብሔር ማንነት ያሳየን ግን በለክሶይ ላይ መጣ ከዛ በኋላ ይቅርታ አድርግልኝ ብለን ብንገናኝ እሱ የተለየ ታሪክ ይሆናል ማለት ነው ግን ልክ ከለክሶ በኋላ አንተን ትሄዳለህ እኔም ካም በኋላ ላይ እና እሱ ነገር ከመጽሐፍ ቅዱስ ጋር የሚቃረን ነገር ነው ግን ሳናቀው ተቃራኒ ነገር ያደረገ ነው የሚለውን ሐሳብ ላይ ትምርት የመጣልኝ ማለት ነው ወሰጂ እና እንግዲህ ወደሚቀጥለው ጥያቄ ወደ ራሄል ሲሄድ ማለት ነው ይሄንን አርስት ለውጥ በሚለው ነገር በሰንበት ትምርታችን ሶስተኛው ክፍል ላይ የተለያዩ ለውጦች በቤተሰብ ሲመጡ በግለሰቦች ላይ ሲመጡ እንዴት ነው የሚሉት ተነጋግረ ነበርና እንደገና ያንኑ አርስት ሰፋ አርጎ እዚህ ላይ በቤተሰብ ላይ ይላልና ማንኛችንም ቤተሰቦች ብንሆን ክርስቲያንም አልሆነም ግን እኛ የምናገረው ስለ ክርስቲያኖች ቤተሰቦች ነው ሀብትም ኖረን አልኖረንም እኔ ነው ለውጥ ወደንም ጠላንም ይመጣል ምንም ጥያቄ የለውም
ሰው ይታመማል ሰው ይሞታል በቤተሰብ ላይ ልጆች ይጎዳሉ የልጆችን ሁኔታ የቤተሰብን ለውጥ ያመጣል በዛ ለውጥ ላይ እንግዲህ የሚያመጣው ምንድነው ጭንቀት ነው መረበሽ ነው አንዳንድ ጊዜም ደግሞ በቤተሰብ ላይ ትልቅም በባልና በሚስትም ላይ ትልቅ ችግር የሚያመጡ ለውጦች አሉ አሁን እንደነዚህ አይነት ለውጦች ሲም እንደዚህ አይነት ለውጦች እንዴት ያ ቤተሰብ መዘጋጀት የሚገባው አስቀድመን ማለት ነው ሲመጣብን ከመነጋገር ሳይመጣብን በፊት እንደዚህ ሊመጣስ ብለን እንዴት ነው መዘጋጀት የሚገባው መጽሐፍ ቅዱስ ስለዛ የሚነግረን የሚሰጠን ምሳሌዎች አሉ ወይ የሚለው ነገር ተካፍለን አሳብሽ አ እሺ ታንክ ዩ ስለጥያቄው ግን እንግዲህ እኔ ባጠናሁት መንገድ ነው እንትምለው እንግዲህ ለውጦች በጣም ብዙ ነው የሚሆኑት አንዳንዴ እንጠብቀዋለን ምንድንዘጋጃቸው ለውጦች ሰው ላይ ሲደርሱ አይተን እኔ ጋር ቢደርስ ብዬ ምዘጋጀው ለውጦች ይመጡ ይሆን እንዴ ብዬ አስቀድሜ የምጠነቀቅባቸው ነገሮች ሊኖሩ ይችላሉ ከጥንቃቄ ውጪ ደግሞ የሚደርሱ ነገሮች ሊኖሩ ይችላሉ ምንም ባልተጠበቀ ሁኔታ የሚመጡ ነገሮች አሉ ቦታ በመቀየር በሞት አሁን እዚህ ላይ በአንተን በጠቀስካቸው ነገሮች እና በመጽሐፍ ቅዱስ ውስጥ ካሉት ሰዎች ህይወት ታሪክ ተሞክሮ ስንወስድ ነው ብዙ ጊዜ ነገር ማየው ግን በራሳችን ህይወትም ደግሞ የሚደርሰን አይተነው ያለፈን ነገሮች ሊኖሩ ይችላሉ ወይም በጓደኞቻችን ወይም በመናውቃቸው ሰዎች ለውጥ ሲደርስባቸው እንዴት አንደፉ ብለን በክርስቲያንም ወይም ክርስቲያን የሚለውን እግዚአብሔርን በሚያምኑና በማያምኑ ሰዎች እንዴት እንደሆነ በሚለው በመጽሐፍ ቅዱስ ውስጥ የማየው ታሪክ የአብርሃም ታሪክ አሁን ከእግዚአብሔር ከአገር ውጣ ሄድ ሲለው ከካራን ወደ ከነአን እንዲሄድ ምንም ወደማያውቀው አገር ቤተሰቡን ይዞ ምን ብሎ በሸመገለ ሰዓት ያው ሰርቼ ጉልበቴ በማይልበት ሰዓት ማለት ነው አርጅቶ ባለበት ሰዓት ተነስተው እግዚአብሔርን ተስፋ አድርጎ ነው የወጣው አምኖ ነው የወጣው ስለዚህ እኛም ደግሞ ይሄን ምንድነው የሚያሳየን እንግዲህ ምን መካበት ኖረን ማንዘጋጅበት ነገር አለ በራሴ እውቀት ወይ ችሎታ ተማምኜ የምዘጋጅበት ነገር አለ ከማልችላቸው እጪ ደግሞ ለሚመጡብኝ ነገር ሲኖሩ አብርሃም በመጽሐፍ ቅዱስ ስናየው ከዛ ቤተሰቡን ተነስተ እኔ ወደ ማሳያ ሀገር ሄድ ተብሎ እግዚአብሔር ሲነግረው እግዚአብሔርን ታምኖ አሜን ብሎ ያ ማለት ከተወለደበት ካደገበት አገር እንግዲህ ያ ከኢትዮጵያም በየምክንያታችን መጥተን እዚህ በፍላጎትም የመጣናለን እንግዲህ ያም ትራሱ ትልቅ መናወጥ ነው አናውጥናል ግን ምን ያህል እግዚአብሔርን ተስፋ አድርጌ ያለሁኝ በዛ ሂደት ውስጥ ያ ነው ቤተሰብን አንድ የሚያረጋውና አንድ አርጎ የሚያያይዘው እና ለሌሎችም እንደዚህ አይነት ለውጥ ለሚመጣባቸው ተስፋዬ ምንድነው እምነቴ ምንድነው ነው እንግዲህ በዚህ አጋጣሚዎች ምሳሌ ወስጄ ሰርኩት የአብርሃምን እምነት እግዚአብሔርን ታምኖ እግዚአብሔርም አላሳፈረው በገጠመው ነገር ሁሉ በእግዚአብሔር ታምኖ ነው ያለፈው ሌሎች ደግሞ እንደገና የእግዚአብሔርን መታመን ያካባቢ ደግሞ ቀደም ከባህል ጋር ቤተሰብን ጠብቆ ማቆየት አሁን ሌላ ምሳሌ ተሰጠን ስለ አስቴር ህይወት ታሪክ ነው እንግዲህ አስቴር ያሳደጓት ቤተሰቦቿ ባህሏ ምኗ አይደሉ ቤተሰቦቿ ወላጆቿ ሞተው ሌላ ሰው ነው ያሳደጋት እና ያ ያሳደጋት ሰውን ባህል ነው ያዘችው ቢሆንም ውስጧ ውስጥ ያለውን የእግዚአብሔርን መታመን ከውስጧ አልወጣም ስለዚህ ምንድነው የትም ብንሄድ የትም ሀገር ብንሄድ ምንም ለውጥ ቢመጣ መናወጥ ቢመጣ ሞት ቢመጣ ችግር ቢመጣ ፈጣሪን መታመን አለብኝ ያ ፈጣሪን መታመን በፈጣሪ ያለኝ ኮር ቫልዩ ቤተሰቦቼ ላይ ማሳየው ተጽኖ ቤተሰቤን አንድ ያረጋል ምክንያቱም የኔ መታመን በእውቀቴ ወይም ባለኝ ነገር ሳይሆን በእግዚአብሔር ነው የታመንኩት ስለዚህ እንደዚህ አይነት ነገሮች ሲኖሩ እንግዲህ ትንሽ ልንረዳው የምንችለው ነገር በዚህ አስቸጋሪ ነገሮች ልናልፍ የምንችለው እግዚአብሔርን መታመን ነው እነ ዳንኤልን ደግሞ ሌላ ምሳሌ በሰንበት ትምህርታችን ውስጥም ዳንኤልና ጓደኞቹን ጠቅሷል እነሱ የእምነት ጀግኖች መሆናቸውን ለምሳሌ በነበሩበት ሀገር በጣም ጎበዞች የነበሩ ናቸው ግን እግዚአብሔርን ከውስጣቸው ይዘዋል ያንን ለጣዖት ለምስሉ እንዲሰግዱ በተባሉበት ሰዓት መስገድ አልፈለጉም እምነታቸው የዛን ባህል ካላደረጉ ሞት ሊመጣባቸው እንደሚችልም አውቀዋል እኛ ከዚህ ተነስተን ሌላ ሀገር ወይም የትም ከኖርንበት ባህልና ካወቅንበት ስንል አሁን እንግዲህ
ካወቅንበት ስንል ባህልን ምናምንም ቢለመድም እምነት አለ። ያቺ እምነታችን አምላካችንን ፈጣሪያችንን አጥብቆ መያዝ ከዛ የሚያናውጠን ነገር ቢመጣ ምን ያህል ተዘጋጅተናል? ያቺ መታዘጋጀም ነው የእግዚአብሔር ፍቅር እምነት መጣላችን ነው። እና እኔ በዚህ ሰንበት ትምህርት ያየሁት ነገር ይሄን ነው። እና ሌሎችን ሰዎች ደግሞ እንዴት ነው የምንረዳው በእንደዚህ በሚለው ነገር ላይ እኔ ሁልጊዜ ይሄን ነገር ሳረግ አንድ ነገር ትዛለኝ። እዚህ ቨርጂኒያ የሆነው ነገር እኛ ሰዎች እስከሆነን ድረስ እኔ ሁልጊዜ ሰዎች ስንራሳችን የእግዚአብሔር ፍጡሮች ነን። እግዚአብሔር በአምላክሳሉ የፈጠረን ልዩ ክብር ያለን ሰዎች ነን። ምንም ነገር ቢኖረን እኛ እግዚአብሔርን የምንታመን ሰዎች የምናደርጋቸው ነገሮች መሰረታችን በእግዚአብሔር እምነት ላይ ነው። እና የገጠመ ያየሁትና ይሄን ነገር ሳስብ ትዝ ይላችሁ እንደሆነ few years ago ከተወሰነ አመት በፊት አንድ እስላም ቴሮሪስት ነው something ሆኖ ተብሎ ሞቶ አስክሬኑ የሚቀበርበት ጠፍቶ አንድ ሴት ናት ክርስቲያን ሴት ኃላፊነቱን ወስዳ ምን ብላ ወስዳ መቃብር ያይቀበረችው ኒውስ ላይ ሰምታችሁ ከሆነ about like 6 years 5 years ago ቨርጂኒያ ውስጥ የሆነ ነገር ነው። ሰውየው ሞተ ማን ይቀበረው አይቀበርም በሚል በዛን ሰዓት ሀት የሆነ የዚህ እንትን ነበር ሰው የዚህ ሽኩቻ ነበር በወቅቱ በኋላ ረገብ ብሏል። ግን በወቅቱ የዛች ሰዓት ያቺ ክርስቲያን ራሷ ኃላፊነት ወስዳ አርጋ እኔ አሁን ያቺ ሴት በእግዚአብሔር በመታመኗ ነው የሚመስለኝ ይሄን ነገር ያደረገችው። ያ ምንድነው ለሰባዊ ሰዎች በችግር በሚሆንበት ጊዜ እኛ እግዚአብሔርን የምንታመን ሰዎች ሰዎችን እንደ ሰው የእግዚአብሔር አምላክና የእግዚአብሔር አምሳያ የተፈጠሩ ሰዎች ሆናቸው እኛ ለእግዚአብሔር ያለንን እምነት አጽንተን በምንም ፈተና ውስጥና ትምክህታችን እምነታችን ሁሉ በእግዚአብሔር ነው እና በእግዚአብሔር መታመን ነው ያንን ሊያሻግረን የሚችለው ብዬ ገምታለሁ። ከዛ ሌላ ደግሞ አንዳንድ የባህል ተጽኖች ምን አይቼ ያቃለሁኝ ብዬ በሚለው እኔ ያደኩበት ቤተሰብና ጓደኞች ያደጉበት ቤተሰብ ለምሳሌ በሐዘን ጊዜ በሚሄድበት ጊዜ ከሞቱ ከእነኛ ቤተሰቦች ከሞተ በኋላ የሚጸለየው ለሊቱን በሙሉ ሲቀደስ ሲጸለይ የሚታደረው ነገር ሁልጊዜ ገና ልጅ ሆኜ እንኳን ብዙ ትርጉም ሳይገባኝ ምንድነው ይሄ ትርጉሙ እላለሁ። ለምን የሚቀርብላቸው ገንዘብ አለ የሚቀመጣ ምግብ አለ ለሊቱን ማስቀደሻ ማስደረጊያ ነፍሳቸው ገነት እንዲገባልን እየተባለ የሚባለው ነገር ጥያቄ ይፈጥርብኝ ነበር። ያ የባህል ነገር ነው እና እኔ አንድ ሰው ቢሞትብኝ ይሄን ነገር ከየት ነው ማመጣው? ሳድግ እኔ እንደዚህ ነው ግን በኋላ በእምነቴ ደግሞ መጽሐፍ ቅዱስን ተመልክቼ ሳይ የባህሉ ተጽኖ ከእምነታችን ጋር ትክክለኛው ከእግዚአብሔር እምነት ጋር የሚሄድ አይደለም። ስከሞተ በኋላ ማድርገው ነገር የለም በህይወት ይያለ ነው። ያንን እምነቴን አጠንክሬ ለቤተሰቦቼ ምሳሌ አሆኜ መከራ ቢመጣ ችግር ቢመጣ ሰው በህይወት ይያለ ነው መርዳት ያለብኝ እንጂ ከሞተ በኋላ የባህልን እየተከተልኩኝ ከዛ በኋላ ለሚሆነው ነገር መጨነቅ የሌለብኝ ትንሽ የእምነትና የባህል ነገር ተጋጭቶ ምን ማድረግ አለብኝ ለሚለው ነገር ከልጅነት የነበረኝን ጥያቄ አሁን አንዳንድ ጊዜ መጽሐፍ ቅዱስን ማጥናት ከጀመርኩ ጀምሮ ያስተዋልኩት ናቸው። እና እንደዚህ እምነታችን በእግዚአብሔር ነው። የትም ውስጥ ብንገባ በጉድጓድ ውስጥ ብናልፍ በሞት ጥላ ስር ብናልፍ እግዚአብሔር እምነታችን ነው ተስፋችን ነው ይሄ ነው ማለት ነው። በጣም እግዚአብሔር በእውነቱ ከሆነ እርግጠኛ ነኝ የሚመለከቱንም ተመልካቾቻችን ይህ ጥያቄ በአእምሯቸው ውስጥ እንደሚኖር አውቃለሁ። እና ከዓለም ውጭ ብቻም እንኳን ሳይሆን በቤተ ክርስቲያን ውስጥ ያሉ ቤተሰቦች እንደዚህ አይነት ችግር ሲገጥባቸው ሁለት መንገድ አሉ። አንደኛው ያ ችግር ወደ እግዚአብሔር ሊያቀርባቸው ይችላል ወይም ወደ ማሆን ጭንቀትና ጥላቻ ብጥብጥ ሊወስዳቸው ይችላል። ሁለት መንገድ ነው ያለው እንደዚህ አይነት ለውጥ ሲመጣ እንደዚህ አይነት ችግር ሲመጣ ማለት ነውና ለኛ እንደዚህ አይነት ሁኔታ ውስጥ ለሚሄድ ቤተሰብ ይሄን ጋር እናንተማ ቆጭላችሁ ለእናንተ ቀላል ማውራት እናንተ አይገባችሁ ምን እንደሚሄድበት ምሄድበት የሚሉ ሰዎች ሊኖሩ ይችላሉ። እና በዚህ ፕሮግራም ላይ ለሁሉም መፍትሄ እኛ ልንሰጣቸው መፍትሄ መስጠት የሚችለው ራሄል እንዳልሽው በእምነት በእግዚአብሔር ፊት ሸክማችንን ስንቀር ነው። እንደውም አንድ መዝሙር አለ ከብዶ እንደው ከብዶ እንደው ልብህ ለኢየሱስ ንገር እና
ለሁላችሁም በእንደዚህ አይነት በቤተሰብ ውስጥ ችግር ውስጥ የምትታልፉ ቤተሰቦች ካላችሁ የምታረጉት ነገር ግራ ከገባችሁ ወይ በባልና በሚስት መካከል ያለው ለውጥ በቤተሰባችሁ ላይ ትልቅ ችግር ያመጣባችሁ ከሆነ ከዚህ መድረክ ሆነ ልንነግራችሁና ልናበረታታችሁ የምንፈልገው ነገር ቢኖር ምንድነው በጸሎት በእምነት ወደ እግዚአብሔር ቀረቡ እግዚአብሔርን ፈትኑት እግዚአብሔር ደግሞ እሱ ሊመራችሁ ፈቃደኛ እንደሆነ በዚህ ሰዓት ላረጋግጥላችሁ ወዳለሁ የተወደዳችሁ ተመልካቾቻችን ይህ ከዋሽንግተን ዲሲ የሚተላለፍላችሁ ከኢትዮጵያውያን አድቬንስ ቤተክርስቲያን የሚተላለፈው ሳምንታዊ የመጽሐፍ ቅዱስ ጥናት ፕሮግራማችን ነው። ስለ እየተመለከታችሁን ስለሆነ እናመሰግናችኋለን። ወደሚቀጥሉት ጥያቄዎች ሳልፍ እንግዲህ የሚቀጥለው ጥያቄ ተመልሼ ወደ በስሬ ሄዳለሁ። ከዛ ፊት ልጨምር እዚህ ሰው ጨምር ይቻላል ይቻላል ራይል ያለችው ላይ መጨመር ፈልግ ወደ እግዚአብሔር መቅረብ መፍትሄው ያለው መፍትሄው ነው። በዛ ውስጥ የሚያልፍ ሰው ግን ማለት መናገር መፈልገው መፍትሄው ወደ እግዚአብሔር መቅረብ ነው። እንደዚህ ስንል ባይመስለውም ማለት ነው መቅረብ ያለበት ማለት ባይሰማው አይደል። ምክንያቱም በዛው ሰው ሲያልፍ ላይሰማው ይችላል። መፍትሄው ወደ እግዚአብሔር መቅረብ አይደለም ብሎ ሊያስብ ይችላል። ምክንያቱም የሚያልፍበት መንገድ የተለያየና ከባድ ስለሆነ ግን ታድማጆቻችንን ማክረው ለኛም ለሁላችንም እዚህ ላይ መከኛ ባይሰማንም መቅረቡ መፍትሄ አይደለም ብለን ብናስብም እንኳን እግዚአብሔርን እንሞክር አይደል አረል ፈትኑኝ ይላል አረል እግዚአብሔርን እንሞክረው መፍቴውን ራይን አስቀምጣልናለች ወደ እግዚአብሔር መርቀረብ ነው። ባይሰማንም እንኳን ነገሩ የወረደብን ወይም የገጠመን ነገር ከባድ ቢሆንም ባይሰማንም ያለው ብቻኛ አማራጭ ወደ እግዚአብሔር መቅረብ ነው። ስለዚህ ባይሰማን እንኳን ብንቀርበው እግዚአብሔር ወደሱ የቀረቡትን ወደ ሜዳ የሚሰድ አምላክ እንዳልሆነ በቃሉ ይነገራል። ስለዚህ መፍቴ አለው ግን ችግሩ አንቀርብም ህመማችንን ይዘን ቅድማ ጉልሻንተ እንዳልከው ለእናንተ ቀላል ነው መምከር ይባላል አረለ ውስጣችን ያለው ህመም ስለሚከብድብን ማለት ነው። ፈትነን ግን ቀርበነው ግን በጥቂት ጊዜ ብናየው እርግጥ መፍቴ እንደሚያመጣ ፐርሰናል ኤክስፒሪየንስ እናደርገዋለን ብያስባለሁና ትግስት የለንም ምክንያቱም እንዴት ጸልየን እግዚአብሔር እንዲሰራ ጊዜ ማንሰጠው በራሳችን ለመፍጠር ነው እንፈልጋለን። ሶሪ አዎ ያ ራይት ምክንያቱም ጊዜያችን ዘመናችንም እኮ አይደለ ኤቭሪቲንግ ኢዝ ክሊክ አዌይ እንደዛ ነው እንፈልጋለን። ጌታ እንደ ኮምፒውተር እንደ ላፕቶፓችን እንዲሆን እንፈልጋለን። እንደዛ ግድ ይሆን አይችልም። በዛ ላይ ደግሞ በህይወት ውስጥ ታላቁ ተጋድሎ ይባላል በምድር ላይ ነው ያለው እግዚአብሔር ብቻ አይደለም ያለው ማንንም አለ ሰይጣንም አለ ምኛ በጦርነት አውድማ መሐከል ላይ ነው ያለው። ሁሉ ጊዜ በህይወታችን መልካም ነገር ብቻ ሊሆን አይችልም። ክፉም ነገር ሊኖር ይችላል። የእግዚአብሔር ፍቃድ ባይሆንም የኃጢአት ውጤት ግን የሚያመጡብን ነገሮች አሉ። እንደዛም ቢሆን ግን መፍትሄው አሁንም ወደ እግዚአብሔር መቅረብ ነው። ባይሰማን እንኳን ማለት ነው ያኔ እንዲሰማንም ያደርጋል። ከዛም የዘለለ በረከት ይኖራል ይያስባል። ትክክል ነው። ሰው እንግዲህ እኛ የምንለው በህይወታችን ላይ ፈተና የሚመጡት ይመጣሉ። ያ ምርጫ የለንም። እኛ የምንመርጠው ጉዳይ አይደለም። ግን ምርጫ ያለን ምንድነው? ያ ፈተና ወይ ወደ እግዚአብሔር ያቀርበናል ወይም ወደ ከእግዚአብሔር ያርቀናል። ያንን የምንመርጠው እኛ ነን። በሰላም እግዚአብሔር እንዲመራን ከፈለግን በጸሎት በእግዚአብሔር ፊት እንቀርባለን። እግዚአብሔር ሁሉንም ነገር እንዲፈታ ለሱ እንሰጠዋለን። አይ እግዚአብሔርን አልፈልግም ይሄን ችግር ነው መፍታት ካለ ገና ጭንቀቱ ጭቅጭቁ ምናምንም ይከተላል ማለት ነውና እግዚአብሔር በህይወታችን ውስጥ ሊሰራ ፈቃደኛ ነው። ግን ምርጫው የኛ ነው። እግዚአብሔር በህይወታችን እንዲሰራ ፈቅደን ከሰጠነው ጊዜውን ከሰጠነው እግዚአብሔር ደግሞ ለቃሉ ታማኝ እንደሆነ መጽሐፍ ቅዱስ ይነግረናልና ለኛም ሆነ ለተመለከታችን የምናደፋፍረው እንደዚህ ነው። በህይወታችን ውስጥ የምትሄዱበት ችግር ካለ በዚህ ሰዓት በጸሎት በእግዚአብሔር ፊት ቀርቡ። እግዚአብሔር ጸሎታችሁን ይመልሳል። በትዕግስት ተጠብቁት የሱን ስራ በህይወታችሁ ልታዩ። ወደሚቀጥለው ጥያቄ ሲሄድ እንግዲህ በመሳፍንት መጽሐፈ መሳፍንት ምዕራፍ 2 ከቁጥር 7 እስከ 13 ያለውን ታሪክ እንደው ባጭሩ ምን እንደሆነ በትነግረን ከዛም በኋላ
እምነት ካንት ትውልድ ወደሚቀጥለው ትውልድ ስለማስተላለፍ ምን ያስተምረናል የሚለውን ነገር ቀደም ባህል ከትውልድ ወደ ትውልድ ይተላለፋል እምነትም እንደዚህ ይተላለፋል መሳፍንት ላይ ያለው ታሪክ ምን ያስተምረናል ስለዛ ያ እንግዲህ መሳፍንት ምዕራፍ 2 አድማጮቻችንን ከቁጥር 7 ጀምሮ ሳይሆን ምዕራፍ 2ን ሁሉ ቢያነቡት ደስ ይለኛል ምክንያቱም ባክግራውንዱ ብዙ ነገር ይሰጣል እሺ እንግዲህ የደስታቸው ዘመን ነበር ከዚህ በፊት ምክንያቱም ጦርነቱን ድል አደረጉ 40 አመታት አባቶቻቸው የተዋደቁበትን የረፉበትን ጊዜ ያገኙና ምን አደረጉ አገር የተከፋፈሉበት ጊዜ እንደነበር ባክግራውንዱ ያሳያል እዛ መጻፍ መሳፍንት ምዕራፍ 2 ከቁጥር 7 እስከ 13 ያለው ታሪክን ሁለት ዋና ዋና ነጥቦች አሉት በያስባል ቁጥር 7 እና ቁጥር 10 ነው ምንድነው የሚያሳየው እንግዲህ እግዚአብሔር ፊት ለፊት ያተገናኙት ሰዎች የእግዚአብሔርን ክንድ የእግዚአብሔርን ኃይል የተለማመዱ ሰዎች ካለፉ በኋላ ምን ሆነ ሳልፉ በፊት ምን ሆነ የሚለውን ነው የሚያሳየው ሳልፉ በፊት እስራኤላውያን በኢያሱ ዕድሜ ሁሉ ወይም ደግሞ ከኢያሱ ጋር በነበሩት እግዚአብሔርን ፊት ለፊት ባዩት ሰዎች እድሜ ሁሉ እግዚአብሔርን ያመልኩ ነበር እግዚአብሔርን ይፈሩ ነበር ከእግዚአብሔር ጋር ነበሩ ስለዚህ የእግዚአብሔር ፊት የበራላቸው ሰዎች ነበሩ ቁጥር 7 ላይ ግን ምን ይላል ኢያሱና ኢያሱን የመሰሉ በእድሜም በልምምድም ማለት ነው ይሄ ስንል እንግዲህ በሃይማኖት ልምምድም ከኢያሱ ጋር አብረውት የነበሩ ሰዎች ሳይኖሩ ሲቀር ወይም ሲያልፉ እስራኤል እምነቱን ወይም ደግሞ ከእግዚአብሔር ጋር ያለውን ግንኙነት እንዳቆመ ይነግራል ቁጥር 7 ቁጥር 10 ላይ እንደዛ ነው እግዚአብሔርን የማያውቁ ትውልድ የመጀመሪያው ምንድነው እግዚአብሔርን የሚያውቁ ትውልዶች ማለፋቸውን ያሳየናል ቁጥር 7 ላይ እግዚአብሔርን የሚያውቁ ትውልዶች ሲያልፉ ውጤቱ ምን ነበር ቶታሊ ከእግዚአብሔር መራቅ ነው ምክንያቱም ፈርስት ሃንድ ኤክስፒሪየንስ የለው ሁለተኛው ፈርስት ሃንድ ኤክስፒሪየንስ እግዚአብሔርን ያላየ ትውልድ ደግሞ ቁጥር 10 ላይ ተነስተዋል ይሄ ነው እንግዲህ መሳፍንት ምዕራፍ 2 ላይ ያለው ከቁጥር 7 እስከ 10 ላይ ያለው ይሄ ነው ግን የእግዚአብሔር ምን ነበር ፍላጎት የሚለውን መናገር ፈልጋለሁ የእግዚአብሔር ራእይ ወይም ፍላጎት የልብ መሻቱ ይሄ ፈርስት ሃንድ የሆነ ኤክስፒሪየንስ ወይም ደግሞ የእምነት ግለት የምንለው ነገር ከትውልድ እንዲሻገር ከትውልድ ወደ ትውልድ እንዲሻገር የእግዚአብሔር የልብ ናፍቆት ነበር ብዬ አስባለሁ ለምን መሰላችሁ እንደዛ ብዬ ማስበው የምታስታውሱ ከሆነ በእያንዳንዱ ተአምር ማግስት ይህንን ነገር አስቀምጡ ለመታሰቢያ ይሆን ዘንድ ይላቸው ነበር አይደል ከመናውን ውሰድ መና ሲመግባቸው ከርሞ ለአሮን ምን አለው መናውን በእንስራ አስቀምጣው ምክንያቱም የሚቀጥለው ትውልድ ቢጠይቅህ እግዚአብሔር እንዲል 40 አመት ሳንቸገር መግቦናል እንደው ባያዩትም ፈርስታንድ ኤክስፒሪየንስ ሊሰጣቸው የተመኘን ከዛስ ዮርዳኖስን ሲሻገሩ ምን አድርጓል ድንጋዮች አስቀምጡ ዝም ብሎ ቃል ነገር አይደለም ቋር ምክንያቱም እግዚአብሔር አንድ ሰዎችን ያቃል ሁላችንም ያቃል በጣም ስለሚያቀል ምን አይነት ባህሪ እንደለን ያቃል የምንድረሳ ሰዎች እንደሆነ ያቃል ያንን መታሰቢያ አኑሩልኝ ሲል ምክንያቱም ወደ ኋላ ተመልሰው የእግዚአብሔርን ማንነት የማያውቁ ሰዎች ለመሳፍንት ምዕራፍ 7 ቁጥር 10 ላይ እንዳይነሱ ህልሙና ፍላጎቱ ነበር እግዚአብሔር ግን ያ አሉ ከዛ እንግዲህ ወደ ጥያቄ ልምጣ ጥያቄ እምነት ከትውልድ ወደ ትውልድ ስለመተላለፍ ምን አይነት ነገር ይሰጣል ነው ዘፍን ቀድም ብየዋል በእምነትና በባህል መካከል በጣም ቀጭን መስመር ነው ያለው ሁሉ ጊዜ መሳት የሌለብን ነገር ማለት ነው በጣም ቀጭን መስመር ነው ያለው አንዳንድ ጊዜ ይሄ ነገር እምነት ነው ባህል ነው ብለን መጠየቅ አለብን ብዬ አስባለሁ እኛ በቤተ ክርስቲያን እንደ ክርስቲያን ስንመላለስ የቱ ነው ባህል የቱ ነው እምነት የሚለውን በጣም ክሊር የሆነ እንትን ያስፈልግ ዲማርኬሽን ያስፈልጋል የሚያሳስተውና የሚያሳዝነው ነገር ግን በጣም ደረጃ ቲን ላይ በእምነትና በባህል መካከል አሁን የእስራኤሎችን ታሪክ እንመርጥ ሲነገራቸው ነው የኖሩት
አባቶቻቸውም እና ኢያሱ አሁን ሳይነግሩ ቀርቶ አይደለም ምክንያቱም ኢያሱ እኮ ራሱ መጨረሻ ላይ ማለት ብዙ ነገር ዘርዝሮ እኔና ቤቴ እግዚአብሔርን እናመልካለን ከፈለጋችሁ እናንተም ምን አድርጉት አምልኩት ከዚህ በፊት ነው ይሄን ነገር የነገራችሁ እኮ አይደል ተናግሯል ኢያሱ ብቻ ሳይሆን ደግሞ እርግጠኛ ነኝ በዛ ዘመን የነበሩ አባቶቻቸውም ይነግሯቸዋል ብዬ አስባለሁ ነገር ግን ምን አልሆነም የነገሯቸው ነገር ለዚህ ትውልድ አልተላለፈም እኔ ከዚህ ቦታ ላይ የተረዳሁት ምን መሰላችሁ እኔ የሃይማኖትን አስተምሮ ከትውልድ ወደ ትውልድ ማስተላለፍ አንድ ነገር ነው መንፈሳዊ ግለትን ፈርስት ሃንድ ኤክስፒሪየንስን ግን ከትውልድ ወደ ትውልድ ማስተላለፍ ሌላ ነገር ነው ብዬ ነው የማስበው አባቴ አድቬንቲስት ሊሆን ይችላል እኔም አድቬንቲስት ነኝ ልጅ ተወልድ አድቬንቲስት ሊሆን ይችላል አድቬንቲስትነትን ማስተላለፍ ይቻል ይሆናል ምኑን ቀኖናውን ዶግማውን ማስተላለፍ ይቻላል ግን የእግዚአብሔር ናፍቆት ያ አይደለም ማስተላለፍ የሚቻለው ምን ነው ፈርስት ሃንድ ኤክስፒሪየንስ ይሄ የእግዚአብሔርን ስሜት የእግዚአብሔርን የመውደድ ጥልቀት ይሄ የመስቀሉን ነገር እግዚአብሔር በህይወት ውስጥ ምን እንዳደረገ ፐርሰናል ኤክስፒሪየንስ ያንተን ለምምድ ለሚቀጥለው ማስተላለፍ ከባድ ነገር ያ ነው የእግዚአብሔር ምኞት እምነትን ወደ አንዱ ሺቱን ድንብ ይሻገር ቀኖናውን ማስተላለፍ ዋጋ የለውም ምክንያቱም ምን የለውም ፈርስት ሃንድ ኤክስፒሪየንስ እዚህ መሳፍንቱ ምዕራፍ 2 ላይ ያለው ሚያ ነው ምን አድርገዋል ቀይ ባህርን እንዳሻገራቸው ሰምተዋል ልጆቹ ቁጥር 10 ላይ እግዚአብሔርን የማያውቅ ሁሉ ተነሳ ሲልኮ እግዚአብሔር ስለ እግዚአብሔር ያልሰማ አይደለም እንደዛ ብለን አናስብ እግዚአብሔርን የማያውቅ ማለት እንደ እግዚአብሔር አቅም በመሏት ያላወቀው ህት ሁሉ ማለት ነው ምክንያቱም ምን የለው የመጀመሪያ ግንኙነት የለው ሶ እስራኤላኖች በስማቸው እስራኤልን ስም ይዘው ሊሄዱ ይችላሉ ከዛ ወደ ዘር ነገር ግን ወነተኛ እግዚአብሔር ማንነቱን ስላል ተላለፈላቸው የእግዚአብሔር ማንነት ሙሉ ለሙሉ አያውቁት በሙላት እግዚአብሔርን ስለ እግዚአብሔር መስማት ሊሆን ይችላል ያ ግን እምነትን ማስተላለፍ አይደለም እምነትን ማስተላለፍ ማለት ወይም ደግሞ የእግዚአብሔር የልብ ናፍቆት ምንድነው እግዚአብሔርን በሙላት ማወቅ ማለት ከነግለቱ ማለት አሮን ምን አለ ማለት ነው ካሌብ ምን አለ በ80 አመቱ ዛሬም ምንድነኛል ጉልበታም ነኛል አረ ይሄ ነው በሙላት እምነት ሙላት ያለው ማለት ይሄ ነው እግዚአብሔርን ፊት ለፊት ማየት ስለዚህ መሳፍንት ምዕራፍ 2 ወይ ምዕራፍ 2 በሙሉ የሚያስተምረኝ እኔ የወሰድኩት ነገር ምንድነው እምነትን ካንድ ትውልድ ወደ ታንድ ትውልድ ማስተላለፍ ይቻላል ግን የትኛውን እምነት ባህላችንን ነው እናስተላልፈው ወይንስ ከእግዚአብሔር ጋር ልጆቻችን የልጅ ልጆቻችን ቀጥሎም ያለው ትውልድ ከእግዚአብሔር ጋር የግል ህይወት እንዲኖር ማለማመድ ነው እሱማ እንደዛማ ካልክ ከሆነ ለወላጆች ትልቅ ስራ እየሰጣቸው ነው ማለት ነው ምክንያቱም ለምሳሌ አሁን እንዳልከው ከሆነ ለልጆቻችን እኔ ለልጆቼ አድቬንስት ሆነ በስም አድቬንስት ሊሆን ይችላል እኔ ግን በግሌ ከክርስቶስ ጋር ልምምድ ከሌለኝ ክርስቶስ በህይወቴ ውስጥ ያደረገውን ነገር ተለማምጄ አምኜበት ያንን ካላስተላለፍኩላቸው ያ እምነት ማለማስተላለፍ ማለት ነው ስለዚህ ለወላጆች የምንለው የተናጋገርን ያለው ለእያንዳንዳችንም ቢሆን ምንድነው መጀመሪያ እምነትን ለማስተላለፍ ለምምዱ ሊኖርን ይገባል ከእግዚአብሔር ጋር ፐርሰናል አዎ የግል ግንኙነት የግል ልዩነት የግል ተአምራት በህይወታችን ውስጥ ያንን ድንጋይ አስቀምጠን ያለፍንበትን ፈተናችንን ያስቀመጥነውን የተማርንበትን የወጣንበትን የገባንበትን ፈተናና እግዚአብሔር እንዴት ከዛ ውስጥ እንዳመጣን ያለን ለምምድ ለልጆቻችን ማስተላለፍ አለብን ያን ነው እንጂ በስም ብቻ አይደለም ነው ትክክል ያው ትክክል ያ አበቃ አውረድ ያሳብን ተቀለለው ዶል ተጠቅረለዋል ዋናው መሰረቱ ያ ነው እምነትን ማስተላለፍ ሳይሆን እውነተኛውን አታችመንት ማስተላለፍ በሌላ አነጋገር እኮ አሁን እንግዲህ በስምንተኛው ትምህርታችን ላይ ነው ስለ ልጆች ማሳደግን ተነጋግረን ነበር ልጆች ማሳደግ ማለት እኮ ታዲያ ምግብና ውሃ ልብስና መጠለያ ብቻ መስጠት አይደለም ማለት አይደለም ከዛም የበለጠ ኃላፊነት አለ ማለት ለወላጆች ማለት ቸርችም ይዞ መምጣት አይደለም ብቻ ብቻ እሱ ቸርች ይዞ መምጣት አንዱ ክፍል ነው አንዱ ክፍል ነው ግን እሱ ብቻ አይደለም አድቬንቲስት አርጎ ማስጠመቅም ብቻ አይደለም አይደለም ፐርሰናል ልጆቻችን ፐርሰናል የሆነ
ከእግዚአብሔር ጋር ግንኙነት እንዲኖራቸው ማድረግ ቀድም እንዳልኩ መጀመሪያ እኔ እንደ ወላጅ ራሴ ግንኙነት ይወረኝ ይገባል ከኔ ያላልኝ ላሳጣ ከኔ ያላልኝ ዲሰጣልቻል አረም መልኩን ብቻ ልንሰጥ እንችላለን መልኩን እንሰጥ እንችላለን ያን ጊዜ ምን ይሆናል ባህል ይሆናል ባህል ይሆናል እና አቅም አልባ ይሆናል ግለት አልባ ይሆናል ስሜት አልባ ይሆናል ትርጉም የማይሰጣቸው ግን ያው እንደ አድቬንቲስት ይኖራል ሰው ማገገብቷ አባባሪ አሁን ስም መጥራት አልፈልግም ግን ብዙ አድቬንቲስቶች አሉ ለምሳሌ በሰንበት አይፈተኑ ያ ዩኒቨርሲቲ ኢትዮጵያ ውስጥ ግን ሁሉንም ዓለም የምትፈቅደውን ሁሉ ነገር ያደርጋሉ ገገብቷቸዋል ማለት ዓለም የምትፈቅደውን ነገር ግን በጭንቅላታችን ውስጥ ወላጆቻችን ምን ከተውልናል ቅዳሜ የምትለው ነገር ስለተከተተ ቅዳሜ ተሰብስበት ተቀመጣለ ቸርች ባትሄድ ባህል ነው ማለት ባህል ሆነ ይሄ እንደዚህ ሆነ ያስተላልፈ ነው ከሰረናል ማለት እንደ ወላጅ ብዙ አወራ በጣም ጥሩ ዲስከሽን ነው በጣም ጥሩ ውይይት ነውና እግዚአብሔር ይስጥልኝ በስራት እንግዲህ ወላጆች ለሆነን ሁሉ ይህ ትልቅ ትምህርት ይሰጠናል ማለት ነው የሌለንን ልናስተላልፍ አንችልም መልክ ብቻ ልናስተላልፍ እንችላለን ስም ብቻ ልናስተላልፍ እንችላለን እምነት ግን ማስተላልፍ የምንችለው እኛ የራሳችን እምነት ሲኖረን ነው ማለት ነው በጣም ይጽል እግዚአብሔርን የመጨረሻውን ጥያቄ ለእህቴ ሃይማኖትና ለተራሄል ጠይቃለሁ ማለት ነው ይሄም ጥያቄ ምንድነው በቀደሙት ክርስቲያኖች መጽሐፍ ቅዱስ ስለነሱ ብዙ ነገሮች ይነግረናል እና እነሱን ስናነብ ህይወታቸውን የተሰጣቸውነት እንዴት እንደተቀበሉት በህይወታቸውና በቤተሰባቸውም እንዴት ያንን የወንጌል እውነት እንደተንጸባረቀ ገንዘባቸው ሳይቀር ጊዜያቸው ሳይቀር እንዴት ለእምነታቸው እንደዋሉት ስንመለከት እስቲ ወደኛ ዞር ብለን ከነሱ ምንድነው የምንማረው የምብሎን ጥያቄ አጠራጣሪ ያረጋችሁ ራሄል ተጀምረልናለሽ አይነት ይጨርሰልናለሽ ማለት ነው ኦኬ እንግዲህ ይሄን ሰንበት ትምህርት ስማር እንግዲህ በፊትም ታውቋቸው ነገሮች አሁን እምነትን እኔ እንዴት አረጋለሁ ነው እዚህ ሰንበት ትምህርቱ ላይ የሚለው በቀድሞ ያሉ ክርስቲያኖች እንዴት ነው እንደውም የሚለው ወንጌል የሚለውን ቃል ወንጌል ማለት የምስራች የሚለውን ቃል የምስራችን እንዴት አሰራጩ እንዴት አደረጉ የመጀመሪያው እንግዲህ የምስራች በጊዜው የክርስቶስ ከሞት መነሳትን እና ማርያም መግደላዊትና እና ማርያም ተነስተ የመጀመሪያው ጊዜው ለመጀመሪያ ሐዋርያት ነግረው የክርስቶስን ከሞት መነሳት ነው የሰበኩት የምስራች ብለው ይሄዱት ማለት ነው እኔ ዛሬ ከነሱ የምማረው በዛን ጊዜ እነሱ በሚኖሩት አናኗር ኑሯቸው የክርስቶስን ትንሳኤ ካወቁ በኋላ ያላቸው የጋራ ህብረት አብሮ ይበሉ ነበር አብሮ ይጠጡ ነበር ከልብ ይረዳዱ ነበር ያንን ደግሞ የክርስቶስን የክርስቶስ በህይወቱ በነበረ ጊዜ ያሳያቸውን ተግባር እነሱ በራሳቸው ህይወት በተግባር ለጎረቤቶቻቸው ለአካባቢዎቻቸው ያሳዩ ነበር በመስበክ ብቻ ሳይሆን ኑሮንም በመኖር ነበር ያሳዩት እኔ እንግዲህ ስማር እዚህ ላይ ያየሁት ምንድነው እኔ ለምሳሌ ብችል ነኝ እዛ አልደረስኩ እግዚአብሔር እንዲያስችለኝ ሞከራለሁ እጠራለሁ ከእግዚአብሔር እንዲረዳኝ በእምነት በተስፋ እኔ የምሆነው ነገር እኔ ክርስቲያን ነኝ ካልኩኝ የክርስትናዬ ነገር ሌሎች እኔ ክርስቲያንነቴን መረዳት አለባቸው እኔ ያንን ክርስትና በምንድነው ያገኘሁት ቸርቹ በሚሰጠኝ ያ ዲዚግኔትድ የሆነው ቸርች ሳይሆን ክርስቶስ በዚህ ምድር በነበረ ጊዜ ምንድነው ያደረገው እግዚአብሔር አብ ቸር ማሪ አፍቃሪ ለኛ ኃጢያት ሲል አንድ ልጅን አሳልፎ መስጠቱን እሱ ራሱ ክርስቶስም ፍቃደኛ ሆኖ መጥቶ ዓለምን ሊያድን እንደመጣ ከሞትም እንደተነሳ ከትንሳኤው ጋርኛ ያለን እምነታችን ተስፋችን የክርስቶስ ዳግም መምጣት መሆኑን ያችን የምስራች ክርስቶስ እዚህ ትሁት ሆኖ አፍቃሪ ሆኖ ያረገውን ነገር እኔም አፍቃሪ ሆኜ ትሁት ሆኜ እውነተኛ ሆኜ ክርስቶስ እውነትን ነው የገለጸው ስለ አምላኩ እውነት ነው የገለጸው እኛም ደግሞ ስለ ክርስቶስና ስለ አምላክ ስለ ፈጣሪያችን እውነቱን በተግባሬ በምነግረው ምንድነው እግዚአብሔር የነጻነት አምላክ ነው የፍቅር አምላክ ነው ቸር አምላክ ነው ርህሩ ነው እስቲ ሞክሩት እኔ አይቻለሁ ይያልኩኝ ለሌሎችም መንገር
በህኑሮዬ ደግሞ በተግባር ክርስቶስ ደግሞ መጨረሻ እዚህ ላይ ጥቅስ ላይ አንድ ቦታ ላይ በጌተሰማኔ ጸሎት የጸለየውን ዮሐንስ 17 20 እስከ 23 የሚለውን የጠቀሰው እኔ እናንተ አንድ እንደሆነን እነሱም አንድ እንዲሆኑ ነው ጸሎቱ ምኞቱ የነበረው እና ይሄ ምንድነው አንድ መሆን የምንችለው እውነትን ስናውቅ ነው እኔ እውነትን ሳውቅ አንተም እውነቱን ስትረዳ አንድ የሚያረጋግ ኮር ቫልዩ አለ አውቀን ስንቀበለው በእውቀት በእምነት እውነትን ከተነገረህ እኮ እውነት እግዚአብሔር እንዲህ ነው ለምሳሌ አስፈሪ ቀጪ አምላክ ተብሎ የተሰበከው አምላክ ያስ እንዳልሆነ ቸርና ማህሪ አሁንም ወደ ነበርንበት ድሮ ላሰበን ወደ መጀመሪያው ፍጥረት መጀመሪያው ወደ ነበረው እንደሚመለሰን ለዛ ራሱን አሳልፎ እንደሰጠን ያንን እውቀት ካስተላልፍክ ያንን አመኘ ተቀብያ አንተም ሌላም ሰው ጋር እንዲያምን ካደረግኩኝ እኔ እናንተ አንድ ሆነን ማለት ነው ይሄንን ያመኑ ሰዎች ሁሉ አንድ የመሆናችን በእንትን ካራክተር አንድ ሊሆን ነው ክርስቶስ እንደሞተልኝ ፍቅሩን ከገለጽኩኝ ያ ፍቅር በኔ ካለ ፍቅሬን ለሌላ ሰው ማለት በመርዳት በቤተሰብ ውስጥ በጎረቤት በመሰራበት ቦታ በመናገረው በማረገው ሁሉ ነገር ክርስቶስ ያሳየውን ባህሪ ካራክተር እኔ በዛ ባህሪ ውስጥ ሆኜ ነው ሌሎችን የመስራቹን ማስፋፋ በዛን ጊዜ የነበሩ ክርስቲያኖች ያደረጉት ያንን ነው ዛሬ ልማር የምችለው ነገር ዛሬ እንደዛ መሆን የምችልበትን መንገድ ነው እኔም ላደርግ የምፈልገው ባንዴ ሆናለሁ ወይ አልችልም ቀን በቀን እየተለማመድኩ በጥረት የምደርስበት ነው ባንዴ መቀየር አልችልም ክርስቲያኖችም በዛን ጊዜ የነበሩት ባንዴ አልተቀየሩ በህብረት በመኖር አንድ አይነት ቫልዩ ካራክተር ዲቨሎፕ ያደርኩ ነው ሄደው መሰረቴ ክርስቶስ ነው ማለት ነው ፍቅር እውነት እና ነጻነት ያለው አምላክ ነው ነጻነት የሰጠን አምላክ ይጂ ያንን ለሌሎች ሳንጸባርቅ እኔን አይተው እኔም ስናገር እንግዲህ ብዙ ጊዜ ሰው ሪስፔክት የሚደረገው በተግባሩ ነው ስለለበሰ ስለማረ ንጉስ ስለሆነ ብቻም አይደለም ካራክተሩ ተግባሩ ታይቶ ነው እኔም የክርስቶስን ተግባርና ካራክተር ይጂ በዛ ለመኖር ከቻል ያንን የክርስቶስን የምስራች እንደ ጥንቱ ክርስቲያኖች ላስተላልፍ እችላለሁ ብዬ ገምታለሁ እኔ ነው ሰጣስተያይ የጥያቄ እንግዲህ ለበግለሰብም አንድ አይደል ዳለችም በቤተሰብም ሆነ አማን ከበፊት ሰዎች ምንም ማለት ያው ቤዚካሊ ከመጽሐፍ ቅዱስ ማለት ነው እና ደቀ መዛሙርቱን ለማየት ሞከርኩና የሐዋርያት ስራ እንደገና ሳነባ ዋው ምን አይነት ጊዜ ነበር እውነት በጣም ነው የሚገርመው በቃ አብረው ይጸልያሉ ከዛ ደግሞ ይፈወሳሉ በቃ ታምር ብቻ የነበረበት የሐዋርያት ስራ በጣም የሚገርም እንት ነውና ጴጥሮስ ይፈወሳል እንደገና ደግሞ ጥላ ሁሉ ይፈወሳል ያመጣል በቃ በጣም ግለት የነበረበት ሰዓት ነውና የሚገርም ጊዜ ነበር እና ምንድነው ከነሱ ምን ወስደው ያ ግለት ዛሬ እንዴት ነው የሚመጣው ስሪ እንዳለው ሩሎችን ብቻ ተቀብለን ማስኬድ ሳይሆን እሱም ህይወት አይሆንም በነገራችን ላይ ምናልባት ሞትም ሊሆን ይችላል ያ ዝም ብሎ የሆነ ነገር ይዞ ሰንበት መጠበቅ ምን ማድረግ ባይ ዘ ቡክ መሄድ ምክንያቱም ሚረዳ ነገር አይደለም ግን ያ ግለት ያ የነ ጴጥሮስ ዘመን ያ የሐዋርያት ዘመን ህይወት ዛሬ እንዴት ወደዚህ ይመጣል እንዴት ያንን ምን ወርሰው እንደላይ ከነሱ ባህል ምን ነበር ምን ሲያደርጉ ነበር ብለን ስንመለከት ብዙ ነገሮችን ሲያደርጉ ነበር አብረው ሲያመጻቅ ቅዱስን ያጠናሉ ቤታቸውን ለሁሉም ክፍት አድርገዋል አብረው ይጸልያሉ ከምንም በላይ ደግሞ ትልቁ ነገር ትጉና ጸልዩ ነው የተባለው አይደል አብሮ መጸለይ ደግሞ በጣም ትልቅ ፓወር አለው እና የጻድቅ ሰው ጸሎት በስራ እና እንደዛ እና ይሄ እንግዲህ ያንዱ ጻድቅ ከሆነ እንግዲህ ሁላችንም ተሰብስበን ደግሞ ስንጸልይ ፓወር አለው እግዚአብሔር ህብረታችንን ይፈልጋል እና ከነሱ የምናየው ደግሞ ያ ዘመን የዛ ጊዜ ስፕሪት እንዲመጣ ምንፈልግ ከሆነ ያንን ባህል አውርሰውናል ምን ማድረግ እንዳለብን ደስ የሚለው መጽሐፍ ቅዱስ እግዚአብሔር እኮ እንዴት እንደምንኖር ነግሮናል እንዴት ህይወት እንደሚሆነን ያቃሉ መመሪያ ሰጥቶናል እና ያንን ከነሱ ወርሰናል ማለት ይችላል ግን አፕላይ ማድረጉና መጸለዩ
እንዳለ ሆኖ ማለት ነው ከራሳችን ልምድ ይሄንን ስንል ደግሞ ሁሉም ፐርፌክት አልነበረም እና እንትን የአናንያና ሰፒራን ታሪክ ያየ እንደዛ አይነት ሰዎችም አሉ ቤተክርስቲያን ውስጥ ብዙ ነገሮች አሉ ግን ስቲል ያ ግለት ያ መንፈስ ነበር ያ ፓወር ነበር እና በጣም የሚገርም ያው በዚህ አጋጣሚ ለአድማጮቻችን እና ተመልካቾቻችን የሐዋርያት ስራን ብናነበው የእውነት ለእኔ ጊጃኪውት እንደገና የሚገርም እንትን ሰጠኝ እኔ አልሆነ ለራሴ ማለት እና ሳነበው አሁና የሚገርም ጊዜ ነበረ እና ያን ጊዜ ማምጣት አለብን ዛሬም በቤተክርስቲያናችን መሆን ያለበት ነገር ነው እና እንዴት ነው በመጸለይ አብሮ ቃሉን በማጥናት እሱን በመፈለግ በአብሮነት ያ ነገር ሊመጣ ይችላል እና ያንን ተቀብለናል ወርሰናል ይሄ ነው ማለት በጣም ጥሩ አዎ በትንሽ እንኳን እኛ ማረግ የምንችለው ለመጀመር የነሱን ህይወት የነሱን አንድነት መጀመር የምንችለው ምንድነው ባንድ አካባቢ ያሉ ሰዎች በግሩፕ በሳምንት አንድ ጊዜ እንኳን አብረው ተሰብስበው ቃልን ቢያነቡ አብረው ተሰብስበው መጽሐፍ ቅዱስን ቢያነቡ አብረው ተሰብስበው ቢጸልዩ ያ የመጀመሪያው ደረጃ ነው ማለት ነው በመጀመሪያ እሱ ካረገ ያ ህብረት እየተነከረ እየተቀረ ሲመጣ በፊት እንዳደረጉት በቤታቸውን ከፍተው እንግዳ ይቀበሉ ገንዘባቸውን ይሰጣሉ ለእግዚአብሔር ስራ ማለት ነውና ግን ለመጀመሪያ በአካባቢ ያለን ሰዎች በአካባቢ የምንገናኝ ሰዎች ካለ በሳምንት አንድ ቀን ተሰብስበን መጽሐፍ ቅዱስ ማጥናት መጀመር ይችላል ያ አንድነታችንን ያበረታል ማለት ነው ሰዓቴ አልቆብኛል የመጨረሻውን ላጅ ሰጥቻለሁ ማለት ነው ኦኬ አጥራ አርጋችሁ ሰዓት አልቆብኛል ላጭ ምክንያቱም ይሄን ስማር ሁልጊዜ አሁን ሰሞኑን እኛ በአገራችን እንግዲህ በኢትዮጵያ ያለውን ነገር ነው ያየሁትና ይሄን ነገር ዛሬ በዛሬ ዘመን እንዴት ነው እኔ ፓርት ኦፍ ያንን ነገር መሆን እያንዳንዳችን ያለብን ኃላፊነት ምንድነው እንደ ክርስቲያኖች በዛ ጊዜ እንደነበሩት እንግዲህ አምላክን መጀመሪያ ማወቅ አለብኝ አምላክ እኔ ብዬ መጣራው አምላክ ብለ ሃይማኖት መጣራው አምላክ ብለን ሁላችንም መንጠራው አምላክ ያ አምላክ በካራክተሩን ማወቅ አለብኝ አይ ቲንክ ያ ነው አንድነትና ፍቅርን የሚያመጣው የቤተሰብንም አንድነት የግል ግንኙነት ግን አምላክን እንዴት ነው ማቀው አምላክን ማቀው አገኘውሽ ብሎ የሚቀጣኝን አምላክ ካወኩኝማ ፈሪ ሆኜ ሌላ የበለጠ ነገር ለማወቅ አልሄድም ስለዚህ አምላክን ማወቅ አለብን አምላክ ማን ነው እኔ ማመልከው አምላክ ቸር አምላክ ነው ርህሩ አምላክ ነው የፍቅር አምላክ ነው ህይወት የሚሰጥ አምላክ ነው ብዬ ካወቅኩኝ ሌሎችም ሁላችንም አንድ ለመሆን ለመረዳዳት ፍቅርን ለማሳየት የምናረጋው ያ የፍቅር አምላክ መሆን አለበት የምናቀው አምላክ ብለን የምንጠራውን ለይተን መርምር ለማለት ነው የፈለኩት በስፋት የመጨረሻ ያ እምነትና እውነት ለማን እምነትና ባህል ላይ ትንሽ መናገር ፈልጋለሁ እምነትን በአጠቃላይ ስናየው በእግዚአብሔር እውነት ላይ የተመሰረተ ነው ባህል ደግሞ በሰው እምነት ላይ የተመሰረተ ነው ይሄን ካየን መጨረሻ ላይ ማጠቃለል ፈልገው በ12 ቁጥር 1 እና ቁጥር ላይ ህብራውያን ላይ ያለው የእምነታችን ጀማሪና ፈጻሚ ማነው ክርስቶስ ኢየሱስ ስለዚህ ክርስቶስ ኢየሱስን ካየን እውነትን ያሳየን አይደል እውነትን ታውቃላችሁ እውነትም ያርግ አርነት ያወጣችሁ አይደል ያ እውነት ምን አለ ብርሃን አለው ጨለም ያለብንን ነገር ምን ለማድረግ ለመግለጥና የቱ ነው ባህል የቱ ነው እምነት የሚለውን ነገር አሳይቶ ወደ ብርሃኑ ወደ እምነቱ የሚያስጉዘን ነገር ስለሆነ ሁልጊዜ ስለ ክርስቶስ ማሰብ አለብን ያኔ ወል ስለ ክርስቶስ እናስብና ስለ ክርስቶስ መኖር ስንጀምር ጨለማ የነበረው ብርሃን ይሆናል ይያምናል በጣም አመሰግናለሁ ተመልካቾቻችን ከኛ ጋር ስለቆያችሁ እጅግ አገና አመሰግናችኋለሁ ተስፋ አለኝ ከተነጋገርነው ቆይታችን ጠቃሚ የሆኑ ትምህርቶችን እንደወሰዳችሁ በሚቀጥለው ሳምንት በተለየ አርስት እስክንገናኝ ድረስ የእግዚአብሔር ጸጋ ከሁላችንም ጋር ይሁን አሁን ውይይታችንን ስንዘጋ እህታችን ሃይማኖት ባጭር ጸሎት ትዘጋልናለች የእግዚአብሔር ጸጋ ከሁላችንም ጋር ይሁን እግዚአብሔር አባቴ ስላስተማርከን ከኛ ጋር ስለነበርክ እናመሰግናለን ቃልን እንድንማር ጊዜ ስለሰጠህን የተማርነውን ደግሞ ባዳመጡን በዚህ ሰዓት ለሰሙን ለሁላችንም በረከት እንድታደርገው ህይወት እንዲሆነን ጠይቃለሁ በናዝሬቱ ልጅ በኢየሱስ ክርስቶስ ስም አሜን።